በስማ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁ የልውል እግዚአብሔር ቤተሰቦች መመናን መመናት ሁላችሁ በልል እግዚአብሔር ስም ደምሰንበታችሁ ደምን አላችሁ ደምናመሻችሁ በቸርነቱ የጠበቀን ለዚህ ችለት ለዚች ሰዓት ያደረሰን ልዑለ ባህሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን ይህንን ግሩም ደግሞ ጣይመ ዝማሬ ያስደመጠን ወንድማችንን አምላካችን ዝማሬ መላእክት ያሰማልን እንግዲህ የታደልን ሁለን ሰሞኑን እያገኘ ነው ነው መዝሙርም እየተዘጋጀ እየመጣ ይዘምርልናል በዚሁ ያልምድልን የያዘልን ነው የምንለው ሲመቸው ተግቶ እንደሚያገለግል የታወቀ ነው መዝሙሩ ደግሞ እንደ አስቦ የሚያመጣቸው መዝሙሮች ቆየት ያሉ መዝሙራት ናቸው አሁን የዘመረልን በማህበረ ቅዱሳን የተዘመረ መዝሙር ነው የቆየ መዝሙር ነው እና እኛ መዝሙርም እንደ ወረት እየሆነብን የመጣውን አዲስ አዲሱን እያዝ የቆየውን እያለፍ ነው እንሄዳለን እና በድጋሚ ዝማሬ መላእክት ያሰማልን ወደ ትምህርታችን እንሄዳለን አርያው ቅዱስ ጳውሎስ ለሃይማኖት ልጁ ለክርስትና ልጁ አስተምሮ ለጥምቀት ላበቃው ልጁ የጻፈው መልእክት ሁለተኛ ጢሞቴዎስ ምራፍ 3 ቁጥር ሁለት ላይ ያለውን አይለ ቃል መነሻ አርገን ነው የምንማረው በእውነትም በክርስቶስ ኢየሱስ እግዚአብሔርን የመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል ትምህርቱን ያመጣውበት ምክንያት ቶሎ ሳታገኙት አትቀሩም ምክንያቱም አሁን መጪው ጊዜ ደግሞ የመሄዳችንን ከልጇ ከኢየሱስ ክርስቶስ ጋር ያደረገችውን ስደት መታሰቢያ ነው ዘመነ ጽጌ ወረሃ ጽጌ ነው ዛሬ መስከረም ሀያ አምስት ቀን ነው እና መስከረማ 25 አምስት የክረምት መውጫ ነው ክረምት እንደምናውቀው ሁላችንም ከሰኔ ሀያ ስድስት አንስቶ እስከ መስከረም ሀያ አምስት ነው ስለዚህ ዛሬ የመጨረሻው ቀን ነው ማለት ነው መስከረም ሀያ አምስት ቀን የመጨረሻው ነው ጸአተ ክረምት ይባላል የክረምት መውጫ ማለት ነው እና ክረምት የሚለው የሚሸፍነው ይህንን ጊዜ ስለሆነ ስለዚህ ነገ ስድስት ነው ከመስከረም 26 እስከ ህዳር አምስት ድረስ ቤታችንን ስደቷ እንዘከራለን የተሰደደችው በዚህ ጊዜ ነው ማለት አደለም በእብራውያን የመጀመሪያ ወር ወደ ሚያዚያ ወደ ግንቦት ነው የመቤታችን ስደት ነገር ግን አባቶቻችን ምስጢር ባለው ምክንያት ወደዚህ ስበው አምጥተው በአበባ ወራት የመቤታችን ስደት እንዲታሰብ አድርገዋል ከዚህ የተነሳ በወረሃ መስከረም መጨረሻ አካባቢ ከመስከረም 26 አንስተን እስከ ዳር አምስት የሜታችንን ስደቷ እናስባለን መስከረም 26 ላይ ደግሞ ዛሬ የነገን የእለት ሰርክ ስለሆነ ማለት ነው ጸሎታችን ላይ ጸሎተ ወንጌል የሉቃስ ወንጌል ተነቦልናል ምክንያቱን እንድታስተውሉት ነው የተነበበው መላአኩ ወይ ሊቀ የቅዱስ ገብርኤል ለዘካርያስ ወደ ዘካርያስ ዘንድ ተልኮ ያበሰረው ብስራት ያንን የሚገልጽ የሉቃስ ወንጌል ምዕራፍ አንድ ነው የተነበበው ለምን እንደሆነ እንድናስተውለው ነው ለዘካርያስ ለካህኑ የምስራች እንዲነግር መልአኩ ተልኮ ተመልከቱ የነገረው በዚህ ጊዜ ስለሆነ ነው መስከረም 26 ማለት የምስራቹን ነገረው ሰሙነኛ ሳለ ይህንን ሰማ የሰሙኑን ወራት ጨረሰ ከሁለት ቀን በኋላ ይላል መጽሐፍ ቅዱስ ወደ ቤቱ ሄዶ ከሚስቱ ጋር ተኛ ከባለቤቱ ጋር የዚያን ጊዜ ከሁለት ቀን በኋላ ጸንሰት ወምድረክሌ መዋእል ጸንሰት ኤልሳቤጥ ብእሲቱ ይላል እንግዲህ መስከረም 26 የምስራችሁን ከሰማ ከሁለት ቀን በኋላ ማለት 29 ማለት ነው ከሁለት ቀን በኋላ መስከረም 26 27 እና 28 አለ ከሁለት ቀን በኋላ 29 ያውን ቀን እንይዘዋለን ማለት ነው አይደለም በ29 ልክ ከመስከረም 29 እስከ መጋቢት 29 ደግሞ ስንት ወር ይሆናል በትክክል ስድስት ወር ይሆናል ማለት ስለዚህ ዮሐንስ በተጸነሰ በስድስተኛ ወር ደግሞ ማን ተጸንሷል ማለት ነው ቀዳማዊ ቃል አካላዊ ቃል ከሜታችን ከቅድስ ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሁኗል በማህፀነ ድንግል ማርያም ተቀርጿል በመላእክ ብስርዓት እና በስድስተኛ ወር አደለም የሚለው ለዚያ ነው እንግዲህ አሁን እንግዲህ የመላእኩ ብስርዓት ይታሰባል ለማለት ነው እና ይህንን እንድናስታውሰው ቀኑ ዛሬ ገብርኤል ነው እንዴ ምንድን ነው እንዳንል ምክንያት ያለው ስለሆነ ነው እና ስለ ስደት ወይም ስደትን የተመለከተ ትምህርት እንማራለን በአጭሩ የመሬታችን ስደት ለማስታወስና ለማንሳት ነው ትምህርቱን ዛሬ ባይፈጸምልን እንቀጥለዋለን ማለት ነው ሌሎች ነጥቦችን ለማንሳት በእውነትም ይላል ለትምህርቱ እንደ ርእስ ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለውን እንወስዳለን ከማቴዎስ ወንጌል ምዕራፍ አምስት ትምህርት ርእስ ሲኖረው መልኩ ይታወቃል እና በእውነትም ይላል በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል ምን አይነት ሰዎች ነው የሚሰደዱት በአጠቃላይ በኑሯቸው ክርስቶስን መምሰል የሚፈልጉ ሰዎች ክርስቶስን መምሰል ደግሞ የእውነት መምሰል የውሸት መምሰል እኮ አለ ለካ መምሰልም የእውነት የውሸት አለው ማለት ነው አያቸው በክርስቶስ ኢየሱስ በእውነትም ይላል በእውነት የሚለውን ቃል እናስምርበት በእውነትም በክርስቶስ ኢየሱስ እግዚአብሔርን መምሰል እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል ይሄ መቼም ታዘናል እግዚአብሔርን መምሰል ምን ሆነናል ታዘናል ሁላችንም የታዘዝ ነው ነው ይሄ እና እግዚአብሔርን መምሰል ጥቅም አለው በነፍስም በስጋ የምንጠቀመው እኛ ራሳችን ስለዚህ እግዚአብሔር እንድንመስል እግዚአብሔርማ አምላክ ነው ፈጣሪ ነው እንዴት እሱን እንመስላለን ወይም ለመምሰል እንችላለን ያልን እንደሆነ አንደኛ በአራያው በአምሳሉ ነው የፈጠረን እግዚአብሔር አደለ ያንን አራያውን አምሳሉን አለማበላሸን ማለት ነው ያንን መጠበቅ ነው የመጀመሪያው ሁለተኛ ደግሞ እግዚአብሔር ሰው ሆኖ አምላካችን ኢየሱስ ክርስቶስ በምድር ላይ ደግሞ ህግን ሰርቶልናል እርሱ ኖሮ ደግሞ ለሁሉም አይነት የኖሮ ዘርፍ አራያ ምሳሌ ሆኖ አሳይቶናል ስለዚህ እኛ የእሱን ፍለጋ ምን ማድረግ አለብን መከተል አለብን መከተል አለብን ይህን ስናደርግ ከእሱ ተማርን ይባላል ከእኔ ተማሩን እኔ የዋ በልብ የምትወት ነኝና ይላል መጽሐፍ ቅዱስ ከእሱ ተማርን ይባላል እሱ ያደረገውን ስናደርግ እሱን መሰል ይባላል እሱን ስንከተለው እሱን መሰልን ይባላል እና እንድንከተለው ና ተከተለኝ እያለ ነው ደቀ መዛሙርቱን ያስከተለው እና ተከተለኝ የሚለውን አባቶቻችን ሲተረጉሙ ለጊዜው በእግር ኋላ ግን በግብር ምሰለኝ ሲል ነው ይላሉ ኢየሱስ ክርስቶስ በምድር ላይ እየተዘዋወረ ሲያስተምር ደቀ መዛሙርቱን ሲመርጣቸው ከተለያየ ቦታ ና ተከተለኝ ሲላቸው ብድግ እያሉ ይከተሉታል በእግር ተከተሉት ማለት ነው ለጊዜው ባደረበት አደሩ በዋለበት ዋሉ የቃሉን ትምህርት አደመጡ የእጁን ታምራት ተመለከቱ ይሄ ነው ለጊዜው በእግር ማለት እንዲህ መከተል ነው አሁንኛ ለጊዜው በእግር የሚለውን ልንከተለው አንችልም ለምን በምድር ላይ ስለማይመላለስ ኋላ ግን በግብር ምሰለኝ ማለት ነው ይላል ተከተለኝ እያለ የጠራው ተከተሉኝ አሁን የኢየሱስ ክርስቶስ ተከታዮች ማንን መምሰል አለባቸው ማለት ነው አምላካችን ኢየሱስ ክርስቶስን መምሰል አለብን ሁላችን ማለት እግዚአብሔርን መምሰል ማለት ሰው በደረጃው የሚቀርበውን እየመሰለ በዚያ ይሄዳል ለምሳሌ እኛ በድካምም በብርታትም በጣም ቀርባችን የሚሆኑ ሌሎች የሰው ልጆች ናቸው አደለ ሐዋርያው ቅዱስ ጳውሎስ ምን አለ በቀጥታ ክርስቶስን ምሰሉት ከማለትም እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ የቅርቡን እኔን ብትመስሉ ክርስቶስን ስለምመስል በዚያው ማንን ትመስላላችሁ ማለት ነው ክርስቶስን ትመስላላችሁ እግዚአብሔርን መምሰል በክርስቶስ ክርስቶስን መምሰል በቅዱሳን አያችሁ መንገዱ ይሄ ነው መንገዱ ይሄ ነው ስለዚህ በክርስቶስ በእውነት በክርስቶስ ኢየሱስ እግዚአብሔርን መምሰል የሚወዱ ሁሉ እየመሰሉ መኖር የሚወዱ ሁሉ ምን ያደርጋሉ ይላል ይሰድዳሉ ይላል አሁንኛ እኛ እግዚአብሔርን ስለ መምሰል ነው እያነሳን ያለ ነው የመጀመሪያው ነጥፍ ይሄ ስለሆነ ስለዚህ ሰው እግዚአብሔርን ምን ማድረግ አለበት መምሰል አለበት እና ሐርያው ቅዱስ ጳውሎስ እንዲሁ በተመሳሳይ ሁኔታ እግዚአብሔርን መምሰል የሚገባ መሆኑን እና ደግሞ ምን ጥቅም እንዳለው ይነግረናል በአንደኛ ጢሞቴዎስ ምራፍ 4 ቁጥር 8 ላይ እንዲህ ይላል ሰውነትን ለሥጋዊ ነገር ማስለመድ ለጥቂት ይጠቅማልና ለስጋዊ ነገር ምን ማለት ነው ይሄ ለስጋዊ ነገር ማስለመድ ማለት አንዳንድ ነገሮች ልምምድ ይፈልጋሉ በምድር ላይ አደለም ለምሳሌ በደም ቀልጠፍ ብሎ መነሳት መራመድ መሄድ መሮጥ ልምምድ ይፈልጋል አይፈልግም ሰውነትን እንደፈለጉ ማዘዝ ስጋዊ ነው አንደኛ ልምምድ ይፈልጋል ይሄ ይጠቅማል አይጠቅምም ይጠቅማል ከጤና አንጻር በደንብ ጠቃሚ ነገር ነው በብዙ መንገድ ስለዚህ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ማለት እንዲህ ያለ ጠቃሚ ልምምድ አለ ማለት ነው ጎጅም ልምምድ አለ የታወቀ ነው ደግሞ መጥፎ ነገር የሚለምዱ ሰዎችም አሉ ስጋዊ ሆኖ ጤናቸውን የሚጎዳ አይምሯቸውን የሚጎዳ መንፈሳቸው የሚጎዳ ነገር የሚለማመዱ አሉ ያን ትተን ስጋዊ ልምምድ ግን ለሰውነት ሚጠቅማለ ሰውነትን ለስጋዊ ነገር ማስለመድ ይጠቅማል አለ ይጠቅማል ለጥቂት ነገር ይጠቅማል ጥቅሞ አነስተኛ ነው ለምን ከዚህም የበለጠ ጥቅም ስላለ ነው ያ ደግሞ የበለጠው ጥቅም ምንድን ነው ልብ በሉ እግዚአብሔርን መምሰል ግን እግዚአብሔርን ምን ማድረግ መምሰል እግዚአብሔርን መምሰል ግን የአሁንና የሚመጣው ህይወት ተስፋ ስላለው የዚህ ዓለም ህይወትም ጥቅም አለው የሚመጣው ደግሞ ህይወትም ጥቅም አለው ለዘላለማዊ ህይወትም ለመንግስተ ሰማያትም ይጠቅማል እግዚአብሔርን መምሰል አይደለም ስለዚህ እግዚአብሔርን መምሰል ግን የአሁንና የሚመጣ ህይወት ተስፋ ስላለው ለነገር ሁሉ ይጠቅማል ስለዚህ ሰው በስጋዊ ነገር ወይም ለስጋዊ ነገር ከሚያደርገው ልምምድ እና ትጋት በላይ ለምን መጥጋት አለበት ማለት ነው እግዚአብሔርን ለመምሰል መለማመድ አለበት አንደኛ ልምምድ ይፈልጋል እግዚአብሔርን መምሰል ድንገት ተደርሶ አይደረስበትም በመጀመሪያ ደረጃ ማለት ነው ተመልከቱ ጾሙ ጸሎቱ ስግደቱ ትዕግስቱ ይቅርባይነቱ አደለም እንዴ እንደገናል ስለ ሌሎች መቸገር በመከራ በፈተና ውስጥ ሁሉ ለሌላው ሰው የሚጠቅመውን ነገር ማድረግ ይህን የመሳሰለውን መንፈሳዊ ነገር ብንወስድ አምላካችን ስለኛ ራሱ እንዳደረገ አደለም ስለኛ በመስቀል ተሰቀለ ይህን እኮ ነው እግዚአብሔርን መምሰል ማለት ስለዚህ እሱ ያደረገውን እናድርግ ብንል በመንፈሳዊ ይወት ማደግ እየተለማመዱ በጥቂት ዋጋ መክፈልን እየተለማመዱ ከቤተሰብ ሊሆን ይችላል ተመልከቱ እና ቤተሰብ ምንም ቢቸገር ምንም ቢጨነቅ ካለው ነገር ማካፈል ያለመደ ሰው ተነስቼ ልርዳ ላግዝ ልደግፍ የማይል ሰው ስለ ራሱ ብቻ የሚጨነቅ ሰው እንዴት አድርጎ ነው ዋጋ የሚከፍለው ውጭ ወጥቶ ለሌሎች ሰዎች ሌሎችን ለመርዳት ተመልከቱ ስለዚህ ገና ከቤት ጀምሮ እየተለመደ እየተለመደ ነው የሚመጣው ማለት ነው እና እግዚአብሔርን መምሰል መልካም ነገር ለማድረግ ይሄ በነፍስም በስጋ ይጠቅማል ስለዚህ ክርስቲያኖች ማንም መምሰል አለባቸው እግዚአብሔርን መምሰል እግዚአብሔርን ለመምሰል አራያ የሚሆኑ በምድር ላይ የምናያቸውን ደግ ሰዎች መልካም ሰዎችን ለመምሰል መጣጣር በቅርብ ያለውን ይሄ መምሰል እያደገ ነው የሚመጣው እያቸው ስለዚህ ደግሞ ከፍ ያሉትን ጻድቃኑን ቅዱሳኑን በገል በድርሳናት ታሪካቸው የተመዘገበላቸው ቅዱሳን በረከት ሁሉ እያደረብን ደግሞ እነሱን ወደ መምሰል እናድጋለን ይህ ማለት ወደ ሙላት ወደ ፍጽምነት እያደግን እንመጣለን ማለት ነው ደግሞ ሐዋርያው ቅዱስ ጳውሎስ እኔን ምሰሉ እንዳለ ሐዋርያውን ወደ መምሰል ስናድግ ክርስቶስን ወደ መምሰል እናድጋለን ማለት ነው ስለዚህ እንዲህ አድርጎ እግዚአብሔርን መምሰልን መለማመድ ያስፈልጋል እግዚአብሔርን መምሰል አለብን እግዚአብሔርን መምሰል ልምምድ ያስፈልገዋል ሁለተኛ ነጥብ እግዚአብሔርን መምሰል ደግሞ በምድርም በሰማይም ይጠቅማል እነዚህ ነጥቦች መርሳት የለብንም ከዚያ ሌላ ነጥብ እግዚአብሔርን ስለ መምሰል መምሰልን በተመለከተ መንፈሳዊ ጎዳናን ተከትሎ ቅዱሳኑን ጻድቃኑን አምላካችን ኢየሱስ ክርስቶስን መምሰል የእውነት መሆን አለበት ይሄ መቼም የሚያስወድድ ነገር ስለሆነ አንዳንድ ሰዎች የእውነት ህይወቱን ሳይኖሩት ወይም ላይኖሩት መንፈሳዊ መምሰል ግን ይኖራቸዋል ስለዚህ መንፈሳዊውንና በጎውን ነገር ስንመስል መምሰላችን የእውነት መሆን አለበት ማስመሰል መሆን የለበትም ማለት ነው ለጃ ነው ሐዋርያው በክርስቶስ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ መኖር የሚፈልጉ ሰዎች ይሰደዳሉ ያለው መምሰላችን በእውነት መሆን አለበት ማለት ተመልከቱ በእውነት እግዚአብሔርን መምሰል ያስፈልጋል እና ምክንያቱም አስመሳይ ሰው አልጠፋም አሁን እንደ እውነቱ ለምናገር በመንፈሳዊ ወት ማስመሰል አልጠፋም እና የእውነት ስላልሆነ ነው ብዙ መጎዳዳት ያለው ብዙ ማሳዘን ያለው ብዙ መቃቃር ያለው እንጂ ማስመሰል በቤተሰብም በባልም በሚስትም በልጆችም በወላጆችም በጉርብትናም በጓደኝነትም ተመልከቱ አብሮ በማናቸውም ሁኔታ በመንፈሳዊ ስፍራ እንደውም በጣም ማስመሰል የሚችሉ ሰዎችና ድራማ የሚሰሩ ሰዎች መንፈሳዊያን ነው ችግር የሆነው በእውነቱ እና ማስመሰል በጣም አለ የሚፈለገው ግን የእውነት መስሎ መገኘት ነው እና ሰውን በማስመሰል ልናታልል እንችላለን ጉዳዩ መንፈሳዊ ሲሆን ግን ተመልካቹ እግዚአብሔር ስለሆነ እግዚአብሔርን በማስመሰል ማታለል አይቻልም እሱ ልብን ኩላሊትን የሚፈትን አምላክ ስለሆነ ሰው ፊትን ሲያይ እግዚአብሔር ልብን የሚያይ ስለሆነ በማስመሰል በእግዚአብሔር ፊት ጻድቅ መሆን አይቻልም በእውነት ብቻ ነው ጻድቅ መሆን የሚቻልም ስለዚህ ይህን የማስመሰል ይወት ምን ማድረግ ያስፈልጋል ማስወገድና የእውነት ለመምሰል ጥረት ማድረግ ያስፈልጋል ማለት መምሰልን በተመለከተ ሌላው ልናነሳው የሚገባ ነጥብ ደግሞ እግዚአብሔርን ስለ መምሰል የእውነት መምሰል አለብን እንጂ ማስመሰል የለብንም አልን አደለም አለምን ግን ማስመሰልም አይገባም ለዓለም አይ አይን እኳ ከልቤ አይደለም የእውነት አደለም እኮ ይሄ እንደው መስሎ ለመኖር ነው ብሎ አለምን በተመለከተ አለም የምንለው ተመልከቱ አጢያቱ ፍትወቱ ነው የሚወከለው ስጋዊው ስራ ነው በዓለም እና እንዲህ ይህን በመሰለ ረገድ ግን ማስመሰልም ምክንያቱም አርያ ቅዱስ ጳውሎስ እንዲሁ በሮም ክታቡ ምን ይላል ምራፍ 12 ላይ በልቡና መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል ይህን ዓለም ምን አታርጉ ይላል አትምሰሉ አትምሰሉ አትውኑ አይደለም ይለው አትምሰሉ ማነጋገርም ቢሆን ዓለም እንደሚያውራው ለማውራት መሞከር የለብንም በአስተሳሰብም ዓለም እንደሚያስበው ለማሰብና እንደነሱ ነው የምናውቀው ይህን ጉዳዮች እናውቀዋለን ለማለት ማለት ነው እዛ ውስጥ መሳተፍ መካታት የለብንም በፀጉራ አይጋዝም ቢሆን በልብስ አለባበስም ቢሆን በኑሮ ዘይቤ ባጠቃለ አለምን መምሰል አይጠበቅብንም ማለት ነው ዓለምን መምሰል አይጠበቅ በሚያስነቅፈው በሚያስነቅፈው ማለት የሚነቅ እንደው ለማስመሰል ብዬ ነው የሚለውም እንደማይሰራ እንድናውቅ ነው ምክንያቱም እዳ ያለበት አይመስላቸውም ሰዎች ለማስመሰል ያደረጉት ነገር የእውነት እስካልሆነ ጊዜ ድረስ እግዚአብሔር ያውቃል የማለት ምክንያት አለ ይህን የመሰለ ሰበብ ማቅረብ ግን ኃጢአትን የኃጢአት ተግባርን በተመለከተ ዓለማዊ ጎዳናን በተመለከተ ማስመሰልም መምሰልም ትክክል አይደለም ማለት ተመልከቱ ልጥ ያለ እውነተኛ አቋሚ ይዞ መሄድ ያስፈልጋል እግዚአብሔርን ስለ መምሰል ደግሞ ማስመሰል ሳይሆን የእውነት መስሎ መሆን አይቻልም እግዚአብሔርን አ መቼም ሰው እግዚአብሔር አይሆንም እና ስለዚህ መስሎ መምሰሉ ግን የእውነት ከልብ ማለት ነው የእውነት ስንል ከልብ መሆን በመፈለግ በመፍቀድ እና አራያውን ተከትሎ መኖር ያስፈልጋል እና ይህን እነዚህ ነጥቦች ካነሳ ነው ወዲህ የሚቀጥለው ነጥብ ምን ይሆናል ታዲያ በእውነት እግዚአብሔርን መስለው መኖር የሚፈልጉ ሰዎች ምን ይሆናሉ ይሰደዳሉ ይሰደዳሉ ተመልካቸ እግዚአብሔርን መምሰል ነፍስን በስጋም እንደሚጠቅም አይተናል አደል እውነት ነው በጎ ምግባር ህይወት ያላቸው ሰዎች በምድር ላይ ሲፈለጉ ታማኝ ሰው እንደው እባካችሁ ፈልጉልኝ አጥቼ ነው ይባላል አይባልም ለኑሮ ቢሆን አብሮ ለመስራት ቢሆን አይደለም ነገር እንደ አጋር ሼር እፈልጋለሁ እንዲህ አይነት ሰው ይባላል እውነተኛ ሰው ይባላል ስለዚህ እውነተኛ ሰው በምድርም ላይ በመልካምነቱ በህይወቱ ይፈለጋል በዚህ ረገድ ሊጠቀም ይችላል ክፎች ሰዎች እንኳን እውነት ለመናገር ራሳቸውን በተመለከተ ግን መልካም ሰው ነው የሚፈልጉት ሌቦች እንኳን ሌባ ሌባ አይቀጥርም እያወቀ እና እንደ ታማኝ ሰው ፈልጉልኝ ነው የሚለው ዋሾ ሆኖ ሌባ ሆኖ እና ሴሰኛ አመንዝራም ሰው ራሱ ደግሞ ለኑሮ ለትዳር እንደዛ አይነት ሰው አይመርጥም ተመልከቱ የታመነች ንጹ ሴት የታመነ ንጹ ሰው እያለ ነው ሰው የሚፈልገው የታወቀ ነው ስለዚህ ይሄ አውቆ መልካምነት በምድር ላይ ምን ያደርጋል ይጠቅማል ግን መጥቀም ብቻ አይደለም ደግሞ ያሰድዳል መከራም ያመጣል ደግሞ አለም የራሷን ትወዳለች እናንተ ከዓለም አደላችሁም ከዓለም ብትሆኑ ዓለም ይወዳችሁ ነበር ይላል እና ደግሞ የማይመስሏትን ደግሞ እንዲመስሏት ለማግባባት ለማባበል ጥረት አደርግና ቆራጥ ሲሆኑባት ደግሞ አለም መቃወም ትጀምራለች በዚያ ጊዜ ዋጋ ታስከፍላለች ማለት በእውነት ክርስቶስን መምሰል ቢፈልጉ ሰዎች ይሰደዳሉ ማለት ማለት ነው ስደትን ከአንድ ቦታ ወደ ሌላ ቦታ በመሄድ ወይም በመፍለስ ብቻ መተርጎም የለብንም ተመልከቱ በቃ ቦታ ያገኙ ማለት ነው ተቀባይነት አይኖራቸውም ማለት ነው አሁን እውነተኛ ሰዎች በስራ ቦታ ላይ እንዴት በዚህ አይነት ሁኔታ እንትንትላላችሁ ይባላሉ አይባሉ እውነተኛል በጉቦ የማይታለሉ የማያስመስሉ ሆነው ሲገኙ ስራ ቦታ ላይ እንዴ ትቀልዳላችሁ እንዴ ይላሉ ተመልከቱ በዚህ ሁኔታ የት ይደረሳል እንዴት ይዘለቃል እንደዚህ አይደለም እንዲህ አድርገ መስራት አለብህ እንዲ አድርገሽ መስራት አለብሽ ይባላሉ አይ ይሄ ነገር አይሆንም ሐቁ እኮ አይደለም እውነቱ አይደለም ለማለት የሚፈልጉ ሰዎች ምን ይሆናሉ ማለት ነው ይሰደዳሉ ይጠቃሉ እና እውነት ተናግሮ ማና ሊቀጥርስ ይችላል በእውነቱ አሁን ባለው አለም ማለት ነው እና ስለዚህ በእውነት በእውነት እሄዳለው የሚል ሰው እንኳን ስራ እየሰራ ሊኖር ነው ስራውንም የማግኘት እድልም አይከፈትለትም ማለት ነው ስለዚህም በእውነት ክርስቶስ ኢየሱስን መስለው መኖር የሚፈልጉ ሰዎች ምን ያደርጋሉ ይላል ይሰደዳሉ ይላል ይሰደዳሉ ይላል እና እውነትን መዋጥ እውነትን መቀበል እውነትን ማቅረብ የማይፈልጉ ሰዎች እውነትን ምን ያደርጓታል ማለት ነው ያሳድዷታል እውነተኞች ሰዎች እንደ እውነት ሁሉ ይሰደዳሉ ይሰደዳሉ መከራ ይቀበላሉ ማንጓጠጥ አለ መቀለድ ማሾፍ አለ ተመልከቱ ጥቅም ማሳጣት አለ ማግለል አለ እና እውነተኞች ሰዎች እንደዚህ ይሆናል በተለይ ደግሞ በእድሜ አነስተኛ የሆኑ ልጆች የህይወት ልምዳቸው አነስተኛ የሆኑ ሰዎች ልጆች ምን እንደሚገጥማቸው እውነትን በመያዛቸው ምን ሊያጋጥማቸው እንደሚችል ያልተረዱና ለዚያ ለሚያጋጥማቸው ነገር በቂ ዝግጅት የመንፈስም አይምሮም ዝግጅት ያላደረጉ ልጆች ጨርሶ ይን መቋቋም ስለማይችሉ ለምንድነ አሁን ልጆቻችን ወደ ኮሌጅ ሲሄዱ ወደ መሳሰለው ወደ ስራ ዓለም የሚጠፉብን የሚመስለን በምን ይመስላቸዋል ልጆቻችን ክርስቶስን መምሰል የማይፈልጉ ሁነው ነው አይደለም ሃይማኖት የሌላቸው ሁነው ነው አይደለም ወይም እውቀት ግንዛቤ የሌላቸው ሁነው ነው አይደለም ነገር ግን በሄዱበት እነሱ ያመኑበትን እነሱ የተቀበሉትን ተቀብሎ የሚኖር ማህበረሰብ አጋጥማቸው ያ ብቻ አይደለም እንደውም በዚያ የሚቀልድ የሚያፌዝ የሚቃረን ተመልከቱ ያጋጥማቸዋል ሲጨንቃቸው የያዙትን እንዳልያዙ የሚያውቁትን እንደማያውቁ ይልቅ እነዚያን እነሱን ያንን ጀማውን እንደሚመስሉ ሁነው ራሳቸውን ይቀርጻሉ ማለት ነው ይቀየራሉ እንደነዚያ ይናገራሉ እንደነዚያ በዋሉበት ይውላሉ ተመልከቱ መስሎ መታየትን ሊሆን ይችላል ለጊዜው የሚፈልጉት ግን ደግሞ በዚያው ተሰርቀው የሚቀሩ ደግሞ ይሆናሉ ማለት ነው ስለዚህ ልብ ማለት ያለብን ቁም ነገር በክርስቶስ ኢየሱስ እግዚአብሔርን እየመሰሉ መኖር የሚፈልጉ ምን ይሆናሉ ይሰደዳሉ ይሰደዳሉ ይሄ መታወቅ አለበት እውነትን ይዞ በእውነት መኖር የሚፈልግ ሰው ይሰደዳል ይሄንን ከያዘን እንግዲህ መንደርደር አገኘን ማለት ነው በእውነት እግዚአብሔርን ስለመምሰል ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል ብለዋል። ክርስቶስን የሚመስሉ ብዙ ቅዱሳን አሉ ክርስቶስን በመምሰል እመቤታችንን የሚመስል የለም አያችሁ ክርስቶስን በመምሰል ከጻድቃን ከቅዱሳን ከሰማዕታት ክርስቶስን በመምሰል እመቤታችንን የሚመስል የለም ተመልከቱ ታምረ ማርያም መቅድሙ ይሄን ይነግርናል። ሐሳቧ እንደ ልጇ እንደ ኢየሱስ ክርስቶስ ሐሳብ ነው መልኳ የአምላክን መልክ ይመስላል ተመልከቱ በሐሳብም በፈቃድ በምኞትም በስራ በህይወትም እንደገና ደግሞ በደም ግባት በውበትም እናቱ ናታ ልጇ ተመልከቱ ልጇን የምትመስል መቤታችን ቅድስ ድንግል ማርያም ናት እንግዲህ እመቤታችን ያልተሰደደች እግዚአብሔርን መስለው መኖር የሚወዱ ይሰደዳሉ ይላል መቤታችን ያልተሰደደች ማ ሊሰደድ ነው ማለት ነው በሌላ አነጋገር በእሷ ላይ ተቃውሞ ያልተነሳ በማ ላይ ሊነሳ ነው እሷ መከራ ያልተቀበለች መከራ ሊቀበል ነው ተመልከቱ አብነት ናት መቤታችን ቅዱስ ድንግል ማርያም ፊት አውራሪ ናት የሰማዕታትናት የምንለው ከዚ የተነሳ ነው መቤታችን ቅዱስ ድንግል ማርያምን እና መቤታችን ጽድቅን ክርስቶስን አቅፋ ስለ ጽድቅ ስለ እውነት የተሰደደች ናት ልጄን ይገድሉብኛል ብላ ማለት ነው ስለ ልጇ ስለ ኢየሱስ ክርስቶስ እና ሄሮድስ በህፃኑ ተቆጥቶ በተነሳ ጊዜ መይታችን ልጇን አተርፋለሁ ከሞት አድናለሁ ብላ ይዛ ተሰዳለች ማለት ይህን ስደቷን ነው የምንዘከረው ማለት ነው እና ስለዚህ ነጥባችን ምንድን ነው መጀመሪያ እውነትን ይዘው መኖር የሚፈልጉ እግዚአብሔርን ክርስቶስን መምሰል የሚፈልጉ ስደት እንደሚያጋጥማቸው ሁላችን መገንዘብ አለብን በልካችን ሶስት ዓመት አንሰደድ ይሆናል በግብፅ በረሃ እንሰደድ ይሆናል መልኩ አይነቱ እንደዛ ላይሆን ይችላል በትንሽም በትልቅም ስለዚህ በተለይ በተለይ እውነትን በተመለከተ ፈጣሪ ጋር ባለን ግንኙነት ስለ ሀቀኝነት ስለ መንፈሳዊነት ይህን በተመለከተ የሚቃረን ነገር በህይወታችን ባጋጠመን ቁጥር ገፊ ነገር ባጋጠመን ቁጥር ሁልጊዜ ወደ ሊናችን ይሄን ነው ማምጣት ያለብን ሁልጊዜ ከዚያ እንዘጋጃለን ዋጋ ለመክፈል ማለት ነው ይሰደዳሉ እኮ ይላል ይህን ጥቅም ሳላጣ ሳልሰደድ ሳልገፋማ እንዴት ይሆናል ደግሞ የእውነት እንደዚያ ያለ ነገር ደግሞ ሲያጋጥመን ከበረከት አሳተፈን ማለት ነው እግዚአብሔር ለእውነት ብሎ ሰው ሊያገኝ የሚገባውን እድገትም ሹመትም ጥልቅምም ሊሆን ይችላል አይደለም እንዴ ሲያጣ እንደውም ካለው ሲወሰድበት ሲገፋ ሲሰደድ የዚያን ጊዜ ስለ እውነት መሰደድ ሁልት ጊዜ ዋጋ አለ ዋጋ አለው እና በረከት አለው ጸጋ አለው እና ከልጇ ስደት ጋር መሬታችን ከእርሷ ስደት ጋር እንድደመር ወንኩኝ ማለት ያስፈልጋል ዋጋ ጥቂት ቢሆን ልከፍል ነው ማለት ነው ማለት አንደኛ ይሄም እንዲህ ያለው አመለካከት በችግራችን ውስጥ መንፈሰ ብርቱ እንድንሆን ያደርጋል አይደለም እንዴ መንፈሳችን እንዲጠነክር ተስፋ እንዳንቆርጥ በጣም ብስጩ እንዳንሆን ደግሞ ለተከሰተው ሁኔታ ምላሻችን ስጋዊ እንዳይሆን የበለጠ ውሳኔያችን ራሳችንን የሚጎዳ እንዳይሆን እንድንጽናና እንድንረጋጋ እንድንታገስ እንድንችል የሚያደርግ መንፈስ እናገኛለን በትክክል እያጋጠመን ያለውን ነገር መረዳት ያስፈልጋል ማለት ነው ስለዚህ በክርስቶስ ኢየሱስ በእውነት እግዚአብሔርን እየመሰሉ መኖር የሚወዱ ሁሉ ምን ይሆናሉ ይሰደዳሉ ይሰደዳሉ እንዲህ ያለውን መገፋት ማስወገድ በወታችን ስንፈልግ እግዚአብሔርን መምሰልን ነው የምናስወግደው ችግሩን እናስወግዳለን እንልና ምን ይሆናል ማለት ነው እግዚአብሔርን ላለመምሰል ከእውነት ለመሻሽ ተስማምቶ ለመኖር እንወስናለን ማለት ነው ከአሰት ጋራ ከውሸት ጋራ እና ሰይጣን አንዱ ሰዎችን አጥያት የሚያሰራበት መንገድ በማስጋት በማስፈራራት ነው እንዲኮ ከሆነ እንዲ ሊያጋጥመኝ ይችላል ስለዚህ ይሄ የምፈራው ነገር እንዳያጋጥመኝ እንዴ መንገድ አለው ቀስ ብያ ስመስ እያላልፈውም በዘዴ በፈሊጥ እንላለን ማለት ነው መንገድ እንደ አይነት መንገዶችን ይፈጥርልናል ስለዚህ በስጋት ይፈጠርብናል ያልነውን ችግር አልፎ አቋርጦ ለመሄድ ስንል ከኃጢአት ተግባር ጋር የምንስባማ የምንተባበር እንሆናለን ማለት ነው በመስጋት እና በመፍራት ኃጢአት መስራት ጀመርን ማለት ነው ሰይጣን ኃጢአት የሚያሰራበት አንዱ ምክንያት ይሄ ነው ብዙ መንገዶች አሉት የእኛ አላዋቂነት ይጠቅመዋል ፈሪነት ይጠቅመዋል ስጋት የእምነት ጉድለት ይጠቅመዋል ሰይጣን ምናልባትም እኮ በሐሳብ ደረጃ በአይምሯችን ስናሰላ አሁን ይህን ነገር እንቢብል ወይም ብቃወም እንዲህ ያለ ነገር ያጋጥመኛል እንላለን አይምሮ ያሰላው ነው ትክክል ልንሆን እንችላለን በሃይማኖት ግን እግዚአብሔር ለእውነት ስንቆም ይደርሳል ያልነውን ችግር እንዳይደርስ ማድረግ ይችላል አይችልም ብዙ ጊዜ ብዙ ሰዎች ችግር አልፎላቸዋል እንዲኮፈርቼ ነበር እግዚአብሔር ግን እንደውም የምንደነቅበት የምንመሰገንበት አንተ ነበርክ ትክክል የምንባልበት ጊዜ ሁሉ ይመጣል ማለት ነው ይቀይረዋል ስለዚህ የእምነት ሙላት ያስፈልጋል ማለት ነው አለመጠራጠር እግዚአብሔር ይረዳል ደግሞ እግዚአብሔር ይደግፋል እና የሰጋንበትን ያሳልፈዋል እኔ ግን በአቋሜ መገኘት አለብኝ ማለት ሁለተኛ የሰጋውበት ቢደርስም ደግሞ ጥቅም አለው ለእውነት ብዬ የከፈልኩት ዋጋ ነው እና መንፈሳዊ በረከት ጸጋ አገኝበታለሁ በሌላ መንገድ ይጠቅመኛል እና ብጎደም ልጎዳ ብሎ መጨከን መወሰን ይፈልጋል ማለት ነው እና ስለዚህ በክርስቶስ ኢየሱስ በእውነት እግዚአብሔርን እየመሰሉ መኖር የሚፈልጉ ሁሉ ምን ይሆናሉ ይላል ይሰደዳሉ ይላል እና ይህንን እንድናሰምርበት ነው ወራ ጽጌ ስለሆነ የመሬታችን ስደት የሚታሰብበት ስለ ስደት ደግሞ በደንብ ሰፋ አድርገን እናመጣዋለን። የዛሬው ምንድን ነው መንደርደሪያ ነው እውነተኛ ሰው ይሰደዳል እና ስለዚህ ክርስቶስን የሚመስሉ ሁሉ ምን ይሆናሉ ይሰደዳሉ እንደ መቤታችን ደግሞ ክርስቶስን የሚመስል የለም ስለዚህ ስደት ተገባት ማለት ነው ወንጀል አደለም ጥፋት አደለም ኃጢአት አደለም ስህተት አደለም መቤታችን ያሰደዳት የሚያሰድዳት ሌላ ምንም ምክንያት የለም ጽድቅን ስለወለደችልን ነው ክርስቶስን ስለምትመስል ነው ተመልከቱ ልጇን ስለምትመስል ነው እንደሷ ልጇን የሚመስል የለም በጭራሽ እና ስለዚህ በዚህ ምክንያት መታችን ስደት አግኝቷታል ስደቷን አስበን ቀጣዮቹን ትምህርቶች ደግሞ እንማራለን ለዛሬ ቆየን የሰማ በልቦናችን ጽላሽ ጻፈልን የእግዚአብሔር ቸነት የድንግል ማርያም አማላጅነት አይለን አሜን አሜን አብሮ ያሰማን የትምህርት መራግብራችንን ፈጽመናል የቀረን የመዝጊያ ጸሎት ስለሆነ ለጸሎት እንነሳ